የጥንት አባቶች የጥበብ ውጤት የሆነው ፍልፍል ቤተክርስቲያን ውቅር መስቀለ ክርስቶስ ከላሊበላ በስተሰሜን በኩል 123 ኪሎ ሜትር ከአክሱም በ230 ኪሎ ሜትር ርቀት ላይ በመትገኘው ሰቆጣ ከተማ በስተደቡብ ምስራቅ 5 ኪሎ ሜትር ያህል ብቻ ርቃ ባለች ውቅር በተባለች ትንሽ መንደር ውስጥ ይገኛል። ውቅር መስቀለ ክርስቶስ የታነጸው ከላሊበላ ውቅር አብያተ ክርስቲያናቶች ከ600 ዓመት በፊት በአጼ ካሌብ ዘመነ መንግስት ከ514 እስከ 529 ዓመተ ምህረት በራሳቸው በአጼ ካሌብ እንደተገነባ የታሪክ ድርሳናት ያሳያሉ። ውቅር ደብረ ሰላም መስቀለ ክርስቶስ ቤተ ክርስቲያን የተፈለፈለው በአጼ ካሌብ ዘመነ መንግስት ነው። በአጼ ካሌብ ዘመነ መንግስት ሲሆን ከላሊበላ ውቅር አብያተ ክርስቲያናት ከ600 ዓመት በላይ የሚበልጥ ሲሆን በውስጡም 7 ክፍሎችን፣ 5 አምዶች፣ 6 አበይት መስኮቶች፣ 3 ንዑሳን የመስቀል ቅርጽ ያላቸው መስኮቶች፣ 9 ወደ የታተሙ ወይም ህቱማን የሆኑ መስኮቶች ያለ ሲሆን ከ7ቱ ክፍሎች አንደኛው ቅኔ ማህሌት ሲሆን ሁለተኛው ደግሞ ምዕራፍ አጽመ አበው፣ ሶስተኛው ቤተ ግብር፣ አራተኛው ቅድስት፣ አምስተኛው መቅደስ፣ ስድስተኛው ዕቃ ቤት፣ ሰባተኛው እንዘ ብዙሃን እና እንደ ስምንተኛ ደግሞ ዋሻ አለ። ያ ስምንተኛ ሆኖ ይቆጠራል ማለት ነው። እንግዲህ ይህ ቤተ ክርስቲያን በአጼ ካሌብ ዘመነ መንግስት እንዴት ተሰራ ለሚለው አጼ ካሌብ በዘመነ መንግስታቸው እጅግ የታወቁ ንጉስ ነበሩ። ከአጼ ካሌብ ታሪክ ጋር የሚያያዘው በዘመናቸው እሳቸው ደግ ንጉስ ስለነበሩ ቅዱሳንም በዘመናቸው በርካታ ቅዱሳን እንደነበሩ ታሪክ ይነግረናል ማለት ነው። በተለይ በዚህ አካባቢ ይሄን ቤተክርስቲያን በእሳቸው ዘመነ መንግስት ሲፈለፍሉ የነበሩት ቅዱሳን ናቸው። እነዚህ ቅዱሳን ይህን ቤተ ክርስቲያን እየፈለፈሉ ወይም እየወቀሩ እያሉ ማለት ነው፣ አጼ ካሌብ በራእይ ከቤተ መንግስታቸው ከአክሱም በራእይ ባዩት ራእይ፣ አምላካዊ ራእይ መሰረት ወደዚህ መጥተው ለአንድ ወር ያክል ሱባኤ ገብተው እንደነበሩ ታሪክ የዚህ ደብር ታሪክ ያስረዳል ማለት ነው። ምስማሩ እንደምትመለከቱት የተለየ ምስማር ነው። በዛን ጊዜ አባቶቻችን ሲጠቀሙበት የነበረ ጠንካራ ምስማር ነው ማለት ነው።
እንግዲህ በዚህ ቤተክርስቲያን ውስጥ 6 መስኮቶች ይገኛሉ። እነዚህም ያው አበይት ማለት ትላልቅ መስኮቶች ማለት ነው። እነዚህ 7 መስኮቶች ናቸው። ከ7ቱ መስኮቶች አንዷ በደጅ ትታያለች፣ በውስጥ ግን የማትታይበት ሁኔታ አለ። ይህ ደግሞ በውስጠኛው የአጼ ተክለ ጊዮርጊስ አስከሬን ካለበት ክፍል ጋራ የተያያዘ ስለሆነ ደብር ነው ማለት ነው። እና ስለዚህ ሌሎቹ በውስጥም በደጅም የሚታዩ ናቸው። ይህ ቤተክርስቲያን በፊት አባቶች እንደነገሩ ወይም በትውፊት እንደተቀበል ነው ገዳም እንደነበረ ይናገራሉ። ገዳም ነበረ። ከዛም በችግር ምክንያት ወደ ደብር እንደተቀየረ እንግዲህ አባቶች ይናገራሉ። ከዛ በደብርነት ከተገለገለበት ጊዜ ጀምሮ እስካሁን ድረስ ማለት ነው። ወደዚህ የሚወስደው ፍኖተ ላሊበላ ይባላል። ወደዚህ ወደ ምስራቅ ወደ ቤተ መቅደሱ በኩል ያለው ደግሞ ፍኖተ አክሱም ይባላል ማለት ነው። እንግዲህ ፍኖተ ላሊበላ 2 ክፍሎች አሉት ማለት ነው። ፍኖተ አክሱም ደግሞ ወደ ቤተ መቅደሱ ምስራቃዊ ክፍል እስከ ቤተ መቅደሱ ድረስ የሚሄድበት ሁኔታ አለ። ቤተ መቅደሱን ልክ እንደ ደብር ያው ተሸክሞ ይሸክመዋል ማለት ነው። ይህም ማለት እንግዲህ ጉድጓዱ ወይም ዋሻው እንደ ግራውንድ ሆኖ ቤተ መቅደሱ ያው እንደ ደብር ሆኖ በረቀቀ ጥበብ እግዚአብሔር አምላካችን በገለጸላቸው ቅዱሳን አባቶች የተሰራ መሆኑን የሚያመለክተው ወደ ላሊበላና ወደ አክሱም ወደ ቅዱሳን አባቶቻችን ይሄዱ ነበር በዚህ ዋሻ ማለት ነው። ወደ ላሊበላ ለመሄድ ሲያስቡ በዚህ በፍኖተ ላሊበላ ይሄዳሉ ማለት ነው። ወደ አክሱም ለመሄድ ሲያስቡ ደግሞ በፍኖተ አክሱም ይጓዛሉ ማለት ነው። አሁን የምንገኝበት ክፍል ቅድስት ይባላል። እንግዲህ ቅድስት ካህናት ለሰዓታት አገልግሎት የሚጠቀሙበት ማለት ነው። ከዚህ ቅድስት ውስጥ የሚገኙት ደግሞ 5 አምዶች እንደምናያቸው 4ቱ ተመሳሳይ ቅርጽ አላቸው። ያው አንደኛው የተለየ ቅርጽ አለው ማለት ነው። ይሄን ለምንመለከተው ከላይ ከጣራው የተለያዩ የመስቀል ቅርጽ ያላቸው የተለያዩ መስቀሎች አሉ። በተለይ ከሌሎቹ የተለየ የሚያደርጋት እዚህ ቀራንዮ ምልክት ያለው መስቀል ያላት መስቀል አለች። ከዛ አባቶቻችን እንግዲህ በትውፊት እንደነገሩን በዕብራይስጥ ቀለም የተጻፈ እንዳለ ነው እንግዲህ የሚነግሩ ማለት ነው። አንድ ፈረንጅም መጥቶ እንዳነበበው ነው እንግዲህ ቀደም ሲል አባቶች እንግዲህ የነገሩን ማለት ነው። የሰለሞን ማህተም ከመቅደሱ መግቢያ አለ፣ የተለየ ቅርጽ ያለው ማለት ነው። በአጠቃላይ ከቅድስቱ 5 አምዶች ከዛ የተለያዩ መስቀሎችን ያው እንደምንመለከተው በጣም እጅግ የረቀቀ ጥበብ ያላቸው መስቀሎችን እናያለን ማለት ነው። ከዚህ በፊት የላሊበላው አስተዳዳሪ አባ ወልደ ትንሳኤ መጥተው ነበር። ይችኛዋን መስቀል ከላሊበላ እንዲህ አይነት ቅርጽ ያለው መስቀል እንደሌለ ነው እሳቸው በጣም እጅግ ተገርመው ይሄዱ ማለት ነው። ላሊበላን እንደሚመስል በተለይ ይሄኛው አምድ ማለት ነው 8 ጠርዝ ማለቱ እንደ ቤተ ሚካኤልን ያስመስላል ማለት ነው። ማህሌቱ አካባቢ ደግሞ ቤተ አባ ሊባኖስን እንደሚመስል ነው እንግዲህ የሚያስረዳው። እንግዲህ ይህ ክፍል የአክሱም ጎበዜ የአጼ ተክለ ጊዮርጊስ አስከሬን የሚገኝበት ክፍል ነው። እንግዲህ እንደምታዩት እዚህ ፊት በስዕል ያው
ተቃውሞ እንደነበረ ነው። እንግዲህ ያው ከጥንቃቄ ጉድለት ወይም ደግሞ ከዘመን ብዛት እንዲሁ ስዕሉ እንትን ያለበት ደረጃ ነው ያለው። እኛ ስንረከቡን በዚህ መልኩ ነው የነበረው። በአጠቃላይ እሳቸው አስከሬን እዚህ ይገኛል ማለት ነው። እዚህ በተለምዶ ያው ግብር ቤት እየተባለ የሚጠራበት ክፍል ነው ይሄ ማለት ነው። ሁለት ክፍለ ዘመን የተሰራ ስዕል ነው። አንደኛው በ10ኛው ሁለተኛው ደግሞ በ11ኛው ክፍለ ዘመን የተሳለ ስዕል ነው። ስዕሉ ደግሞ ከሁለት አይነት ወይም ሶስት አይነት የስዕል ጥበብ አለው። አንደኛው በአቡጀዴ በሸራ የተሰራ ስዕል ሲሆን፣ ሌላኛው ደግሞ በፈትል የተሰራ ስዕል ነው። ሶስተኛው ደግሞ በኖራ ቀብ ኖራውን ቀብቶ ስዕሉን መሳል የተለመደ እንደነበር ታሪክ የሚያስረዳ ማለት ነው። በአጠቃላይ የቤተ ክርስቲያኑ ቁመና በዚህ መልኩ ሲታይ፣ እንግዲህ በርካታ ቅርሶችም እዚህ ቤተ ክርስቲያን አሉ። እነዚህ ቅርሶችም በጣም እጅግ ብርቅዬ የሆኑ ብራና መጻሕፍቶች፣ ከዛም መስቀሎች ዋክሹም አርአያ ክርስቶስ በ15ኛው ክፍለ ዘመን የነበሩ ናቸው። በ15ኛው ክፍለ ዘመን የነበረ የዋክሹም አርአያ ክርስቶስ ልጅ ዋክሹም ነአኩቶ ለአብ ያሳለው ስዕል እንደሆነ እዛ መረጃ አለ ማለት ነው። እዛቲ ስዕል ዘአስአላ ስዩም ዋግ ነአኩቶ ለአብ የሚል መረጃ አለ ማለት ነው። በአጠቃላይ የእመቤታችንና የቅዱስ ጊዮርጊስን ታሪክ እመቤታችን ስትወለድ ጀምሮ እስከ አጠቃላይ ያለውን በስደቷም ሁሉ የተቀበለችውን ነገር በሙሉ የሚያመላክት ነው። ይሄ ቅርስ ማለት ነው። አሁን ገና ያው በጅምር ያለው ከ2005 ጀምሮ ያው እየተንቀሳቀስን ያለንበት ሁኔታ ነው ያለው። እስከ ፌደራል ድረስ ሄደናል። እስከ ቅርስ ጥበቃ ጉዳቱን በተመለከተ እስከ ቅርስ ጥበቃ ባለስልጣን መስሪያ ቤት ሄደን ያው እየተነጋገርና እስካሁንም እየተነጋገርና ያለንበት ሁኔታ ነው ያለው። ነገር ግን ያው በከፊል ምናልባት ቢጠገንም ሙሉ በሙሉ ያው ጥያቄያችን ገና ነው። ከ2007 በፊት ብዙ በርካታ ቱሪስቶች ይመጡ ነበረ። በተለይ የውጭ አገር ጎብኚዎች ይመጡ ነበረ። ከ2007 ወደዚህ ግን እንግዲህ ቱሪስቶች አሉ ማለት በጣም እጅግ አስቸጋሪ ነው፣ የለም ማለት ይቻላል። እና ያው የሀገር ውስጥ ጎብኚዎች አልፎ አልፎ የሚመጡበት ሁኔታ አለ። የውጭ አገር ጎብኚዎች ደግሞ መንገድ ካልተስተካከለ አስቸጋሪ ነገር ነው እና እንደ ልባቸው እንትን ለማለት ያስቸግራል። እንግዲህ አንዱ ምክንያት ይህ ነው። የበዛ ነው፣ የጎላ ነው። መጥቶ ቢያየው፣ በተለይ የሀገር ውስጥ ጎብኚ ቢያየው ታሪኩን ያውቃል። ለካ አባቶቻችን ይህ አይነት ጥበብ ነበራቸው። በወቅቱ ምንም ነገር መሳሪያ የጥበብ ምልክት ጎልቶ ባልታየበት ወቅት የኔ መሰለ ቤተክርስቲያን መሰራት ወይም መስራት ማለት እንግዲህ አባቶቻችን ጥበብ እግዚአብሔር ጥበቡን የገለጸላቸው እጅግ ታማኞች፣ ለስራ ደግሞ ትጉ ስራ ወዳዶች ጥበበኞች እንደነበሩ ነው እንግዲህ የሚያስረዳው ማለት ነው። ከአሁን በፊት ይህን ቅርስ መጣችሁ ያላያችሁ እንግዲህ የሀገር ውስጥ ጎብኚዎች፣ ከዛም የሀገር ውስጥ ጎብኚዎች የውጭ ጎብኚዎች መጥተው እንዲጎብኙ በማስተዋወቁ ረገድም ይህን ቅርስ እንግዲህ ለዓለም ቅርስነት ተመዝግቦ እንዲታይ
የሁላችሁ አስተዋጽኦ መኖር አለበት የሚል መልእክት አለ።